ሰላም እንዴት ናችሁ የሳይበር ኢትዮጵያ ተከታታዮቼ ዛሬ ደግሞ ምንድነው ይዤላችሁ የመጣሁት አብዛኛውን ጊዜ ፔሎድ ኢምቤድ እንዴት እንደምናረጋ አሳየን ኤፒኬ ቱልን ደግሞ ከዚህ በፊት ስትጠቀሙ ሜታስፕሎይት ማለት ነው ሜታስፕሎይት ላይ ኤምኤስቪን ምን ተጠቅመን ኢምቤድ ለማድረግ ስንሞክር ፌልድ ያደርግብናል ወይም ደግሞ ሲግኔቸሩን ቫሪፋይ ያደርግም ሶ ለይሄን እንዴት ነው አውቶሜት መናረጋው ብላችሁ ጠይቃችሁ ነበር most of the time ከዚህ በፊት የምንጠቀምበት የነበረው ቱል ኢቪል ድሮይድ ነበር እሱ በደንብ አውቶሜት ያደርግልን ነበር somehow አሁን ላይ እየሰራ አይደለም ምክንያቱም አፕዴት አልተደረገም ዲቨሎፐሮቹ አፕዴት እያደረጉ ስላልሆነ ሶ ይሄንን ለማድረግ ሰርች በማድረግበት ጊዜ አንድ አፕሊኬሽን ወይም ስክሪፕት አግኝቻለሁ ይሄንን ስራ አውቶሜት የሚያደርግልን ግን ምንድነው ኦልድ ኤፒኬዎች ላይ ነው ይሄ most of the time ኢምቤድ የሚያደርገው ወይም የሚሰራው ማለት ነው ሶ ለምሳሌ ልክ እንደ ጎግል አይነት ኤፒኬዎች ላይ ነው most of the time እንትን የሚያደርገው ሳይን የሚያደርገው አላይን የሚያደርገው ወይም በድ የሚያደርገው ማለት ነው ሶ ግራፊካል ዩዘር ኢንተርፌሱ ይሄንን እዚህ ጋር እንደምትመለከቱት ፍሮንት ቪው ይሄን ይመስላል ፊቸሮች አሉት የተለያዩ ለምሳሌ fully automated payload creation using MSV venom ነው creates a handler RC ፋይል ይፈጥራል ለሜታስፕሎይት ማለት ነው undetectable ነው obfuscated metaplayer APK ይፈጥራልናል ኢምቤድ ማድረግ እንችላለን ይላል ሊግመንት ኤፒኬዎችን ልክ እንደ ጎግል ፕሌይ አይነቶችን ማለት ነው እንጂ ኖርማሊ ያው ለምሳሌ VPNዎችን ወይ ደግሞ የሆነ አፕሊኬሽን አምጥታችሁ ኢምቤድ ላድርግ ብትሉ it doesn't work that way ማለት ነው ሶ capable of signing ቀደም እንደነገርኳችሁ APK ሳይነር እንጠቀማል ልክ እንደ ከኢቪል ድሮይድ አይነት ማለት ነው ሶ ጃር ሳይነር እንጠቀማል አዲስ ማለት ነው ጃር ሳይነር የቆየ ነው ነገር ግን ኢምቤድ ለማድረግ ከዚህ በፊት እሱን አንጠቀምበትም ነበር ማለት ነው ሶ ዚፓል ላይንም እንደምታውቁት ሜሴፍ ኢቪል ድሮይድ ላይ ከዚህ በፊት የምንጠቀምበት የነበር አይነት ቱል ነው it shuffles permission to metaplayer APK with antivirus evasion ማለት ነው ሶ ባይፓስ ማድረግ ይችላል ፐርሚሽኖችን እንዲሁም አንቲቫይረስ ኢቬዥ ማድረግ ይችላል ወይም ባይፓስ ማድረግ ይችላል undetectable ነው ማለት ነው ሶ ፔሎዱ እዛ ላይ የሚገባው changes the default folder name in the file names which are being flagged by antiviruses በአንቲቫይረሶች የታወቁትን ፎልደሮች አሉ ለምሳሌ ሼል ላይ ኦፕት ላይ በመገቡበት ጊዜ ዲቫይሳችን ላይ ኢቲሲ ላይ ነው አይ ሆፕ ኢቲሲ ላይ ይመስለኛል ሼል አርጋችሁ በመገቡበት ጊዜ ኤፒኬዎች ኢንስታል የተደረጉባቸው ፎልደሮች አሉ እነሱ most of the time አንቲቫይረስ ስልካችን ላይ በመንጨነበት ጊዜ እነሱን ፎልደሮች ነው ዲቴክት የሚያደርገው ማለት ነው ባክግራውንድ ላይ ፊት ለፊት አይታይም ሶ ከዛ ነው እንደዚህ አይነት ማልዌር ፎልደሮችን ናው የሆኑ ብላክ ሊስት አላቸው አንቲቫይረሶቹ ሶ ዲቴክት ያደርጋሉ ማለት ነው ሶ ይሄን ፎልደሮች እዛን ፎልደሮች ውስጥ አይጨናቸውም እያለ ነው actually እኔ የሞከርኩት በጥቂቱ ነው ነገር ግን most of the time full ቪዲዮውን ሰርች አድርጋችሁ ማየት ትችላላችሁ ዩቲዩብ ላይ ምናምን ስለዚህ just እኔ ኮንሰፕቷን ይችኛዋን እንድታውቋት ብዬ ነው ኢምቤድ እንዴት እንደምታረጉ ነው አውቶሜትድ የሆነ ነው ሶ ማኑዋሊም አውቶሜት ማድረግ እንችላለን እኛ ራሳችን በባሽ ማለት ነው ነገር ግን ይሄ ትንሽ ሞቅ ያለ ፊቸሮች ስላሉት ደስ ይላል ስለዚህ እንዴት ነው አጫጫኑ ናቪጌት ቱ ኦፕት ዳይሬክተሪ ኦፕት ላይ ለምን እንሄዳለን ኦፕት ላይ መሄድ አይጠበቅብንም ሶ እዚህ ጋር ኖርማሊ ሆም ዳይሬክተራችን ላይ እንሄድና ለምንድነው ኦፕት ላይ መሄድ አይጠበቅብንም ያልኳችሁ ምናልባት ሩት ፐርሚሽን ያላቸው ቱሎች ሊሆኑ ስለሚችሉ ምናልባት ስማታቁትን ፔሎዶች እንደዚህ አይነት ፎልደሮች ላይ ስክሪፕቶች ራን ማድረግ አይጠበቅብሽም ማለት ነው ሶ እዚህ ጋር ኦሬዲ ኢንስታል ስላረኩት እዚህ ጋር እንደዚህ ያመጣል ኦሬዲ ኤግዚስትስ ይለኛል ሶ ኤፒኬ ኢንፌክተር ላሎኝ ከዛ changing directory to apk infector ስለዚህ እሱ እንደሱ ካረኩ በኋላ አሁን ምንድነው ማድረገው እዚህ ጋር ምንጭናቸው ቱሎች አሉ እነኚህ most of the time ዚፓል ላይን ምናም አንድ ላይ እቺን ኮፒ አድርገን እዚህ ጋር ፔስት እናደርጋለን ሶ እዚህ ጋር እንደምታዩት apk get update
ሶሪ ስላግ እያረገብኝ ነው። ስለዚህ እነኚህ እንደዚህ ካረግን በኋላ ኢንተር እናካለን ማለት ነው። ስለዚህ እነኚህ እንዳለ ኦሬዲ ተጭነዋል። ለዛ ነው ፐርሚሽን ዲናይድ ያለኝ፣ ምክንያቱም እንደ ሩት ዩዘር ነው እነኚህን አፕሊኬሽኖች ኢንስታል ማድረግ የምንችለው ማለት ነው። ሶ አሁን ምንድነው ማረገው python 3 infector .py የሚለውን ከነካው በኋላ እስኪ help ሜኑ ያለው እንየው። help ሜኑ ይኖረዋል ብዬ hope ዲስከቨር አድርጋ ኦኬ አሁን ጀምሯል ማለት ነው። አይ ሆፕ ሶ ማኑዋል ነው፣ ልክ አውቶሜትድ ይሆን አይደለም። አክቹሊ እንደዚህ ነው የሚጀምረው። ባነሩም ዋው ያምራል። ልክ እንደ ኢቪል ድሮይድ አይነት ፊቸር ያለው ይመስሎኝ ነበር፣ ነገር ግን አይደለም። ከናንተ እኩል ነው አሁን አክቹሊ ኢንስታል አረኩት እንጂ ከናንተ እኩል ነው አሁን እየጀመርኩት ያለው አጠቃቀሙን። ሶ እዚህ ጋር ምን ይላል ኢቪል ኢንፌክተር help ነው ሎካል ሆስት ኦር ሎካል ሆስት አሆፔኛን ነው አይደለም። ታይር ሎካል ሆስት ማለት የራሴ ዲቫይስ ነው፣ ሊስነሩ ነው። አታከርስ አይፒ ያ የራሴ ነው። እሺ ዳሽ ሎካል ፖርት ዳሽ ፖርት ማለት ነው። ሎካል ፖርት የኔ የምፈልገውን ኖርማል ኤፒኬ what do you mean ኖርማል ኤፒኬ and ኤፒኬ ኔም ሶ ስለዚህ ሌትስ ትራይ ኢት። እዚህ ጋር አሁን የተገለጸ ነገር አለ እንደ ሙከራ ማለት ነው። ሶ እዚሁ ጋር አሁን ሰርተን ብናይ እዚህ ጋር የተቀመጠችልንን ሶሪ ፎር ዘ ላግ ያረገብኝ ያስቸግረኛል። ሶ እዚህ ጋር ኢንፌክተር እዚህ ጋር እንደምታዩት so it seems working but local host ይሄ ጀስት ለማሳየት ስለሆነ ይሄኛውን ራሱ መጠቀም እንችላለን ኤግዛምፕሉን። ምክንያቱም የኔን አይፒ አሁን እዚህ ጋር ዲስከቨር ማድረጉ ምንም አይጠቅማችሁ፣ ለእናንተ የራሳችሁን እንትኑን ጀስት ኮንሰፕቱን እንድትይዙ ስለሆነ የሚፈልገው። ስለዚህ ሊጅሜት ኤፒኬ ፋይል ይላል ሊግሜንት ኦኬ ኦሪጂናል ልክ እንደ ሊጀት የሆኑ አፕሊኬሽኖችን ላይክ ጉግል ፕሌይ አይነት አፖችን ነው የምታስገቡበት ይላል ካላችሁ ማለት ነው። እኔ አክቹሊ አሁን ላይ የለኝም፣ ዳውንሎድ ማድረግ ትችላላችሁ። አሁንም ቢሆን ማድረግ እንችላለን፣ ነገር ግን it's just a matter of time ነው። ከፈለጋችሁ ግን ኮሜንት ላይ ብጽፉልኝ ፉሉን ምናልባት አልሰራም ካላችሁ ማየት እንችላለን። ሶ የቀሩት ነገሮች ዲፋይን ማድረግ ነው። ጀስት እኔ ኢንስታሌሽኑና አፕሊኬሽኑን እንድታዩት ነው። please do not upload apk to virustotal.com ኦኬ ይሄንን ኤፒኬውን የዚህን ወደ virus.com ኦኬ ምክንያቱም ኢምበድ እንዳይደረግ ወይም ዲስከቨር እንዳይደረግ በአንቲቫይረስ ማለት ነው። ሶ ለዛሬ ያዘጋጀውላችሁ ቪዲዮ ይሄን ይመስላል። ከወደዳችሁት ላይክ እና ፎሎ አድርጉኝ። አዲስ ቻናል ነው። በተቻለኝ አቅም ቪዲዮዎችን አሪፍ እየሰራው ለመልቀቅ ሞክራለሁ። ኮሜንት ላይ ደግሞ ሐሳባችሁን ለምትሰጡኝ ሰዎች ከልብ አመሰግናለሁ። ኮሜንት ላይ የምትሰጡኝን ሐሳቦች ስለምሰራላችሁ ብታናገሩኝ ኮሜንት ላይ ደስ ይለኛል ማለት ነው። ሶ ለዛሬ ያዘጋጀውላችሁ ይሄን ይመስላል። ሐሳባችሁና አስተያየታችሁን ኮሜንት ላይ ጻፉልኝ። ባይ